ምን ሆነሻ ሳራ? ምን ሆነሻ ልለኝ እንዴ? ምን እንደሆንኩም አንተ ጠይቀሃል። ምን እንደፈለግሽ? ክፋት እኮ ነው የምልህ። አከፍተህ ልባክ። ይሄን በር ለለተና ቸል በረግደው ነው። ምንድነው ሳሩ? ዞር በል ልግባበት። ምን ልትሆኚ ነው ትገቢ? ምን ልሆን እንደምገባ ማሳያለሁ። ዞር በል ልኝ። አትገቢ። ለምንድነው አልገባው? ይሄ እኮ የኔ ክፍል ነው። አንቺ ክፍል መሰለሽ እንዴ? አረ ያንተ ክፍል ነው እንዴ? ከዛሬ ስገባ ለምን አልከለከልከኝ? እባክህ በቃ ዛሬ እንድትገቢ አልፈልግም። ውይ ለምኑ ነው? ውስጥ እኮ ማን እንዳለ አውቃለሁ። በቃ ካወቅሽ ማወቅሽ ይባላል። አሁን ይልቅ ሰላም